ሰላም ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንደምናላችሁ እንደምቆያችሁኝ እግዚአብሔር እኔ በጣም ደናነኝ ሁላችሁም በያላችሁበት የእግዚአብሔር ሰላም ፍቅር ጤና ከሁላችሁም ጋር ይሁን እያልኩኝ ዛሬ እንግዲህ መስክዬ ደከምሽ አይዞሽ አይዞሽ እኔን እኔን ተነሽ አይዙሽ ብድግበኝ አይዞሽ እኔ እያልኩኝ ነው ልክ እናቶቻችን እኛ በፊት ጸጉራችንን ሲሰሩ ገላችንን ሲያጥቡን እንደሚሉት ማለት ነው ዛሬ እኛም እናት ሆነን እንግዲህ ልጆቻችንን እየተንከባከብን ለራሳችን ደግሞ ጊዜ መስጠት አቅቶን ምክንያቱም ያ ባለመመቻቸት ከስራ ጋር እውነት ለመናገር እናት ያልሆናችሁ ልጅ ያልወለዳችሁ እንኳን ብትሆኑ ከስራ ጋር ከምንጋ ከምንጋ ብዙ ጊዜ አይመቸንም እኛ ሴቶች ስንባል በአብዛኛው ሁሌም መትኮርኮር ወደዛ ወደዚህ ወደዛ ማለት በጣም ይከብዳል እና እንግዲህ አንዳንድ ጥያቄዎች እያየው ነበረ መስኪ በየስንት ጊዜ ነው ጾራችንን ብንታጠብ አሪፍ የሆነው ፎን ብንጠቀም አሪፍ ነው ወይ ለምን ባለፈው ለታ ናታን ከተወለደ ጀምሮ ያው ፎን በአብዛኛው እጠቀማለሁ ብያቸዋለሁ ምክንያቱም አንደኛ ጭንቅላቴ አናቴ እንደምነግራችሁ ሁሌም አናቴን ትንሽ እንደ ቁስል ነው የሚያመኝ በፊት የወለድኩ ሰሞን እንደውም ሁለት ጊዜ ቂቤ ተቀቢ ብላችሁኝ እንኳን ተቀባው? እንኳን ተቀባው እንጂ በጣም ያሜ ስለነበረ በቃ እንዳይደርቅብኝና እና ለማስያዝም ለማለትም ጥሩ እንዲሆንልኝ በደንብ ፎን ምናምን እጠቀማለሁ ማለት ነው ከዛ በተጨማሪ ግን አሁን ላይ ፎን ምናምን አልጠቀምም ትቸዋለሁ እንደምታዩት ይሄ ያው ያስታውቃል በፎን ስንጠቀም ጸጉራችን ልስልስ ይላል ግን ይሄኛው አሁን የምታዩት ባለፈው ቪዲዮ ውህዴን ተቀብቼ እንደገና ደግሞ በደንብ ሞስቸራይዝ አድርጌው ይሄን የምታዩትን አራት ቦታ ቁጥርጥር ሰራሁት በሁለተኛው ቀን እያንዳንዱ ለየብቻ ብቻ እየፈታው አራቱ ለየ እየፈታው በደንብ ሞስቸራይዝ እያደረግኩ ውስጡን ማሳጅ እያደረግኩኝ ለየብቻው እየሰራሁት ነው ምክንያቱም እዚህ ጋር ከጎን እንደምታዩት ጸጉሬን ሰሞኑን በጣም ጎድቸው ነበረ እንደዚህ ድርቅ እያለ እያሲያስኩ እየተኛው ምንም አልተመቸኝም አንዳንድ ጊዜ በቃ አይመቸንም ጭራሹን እያስያዝን እየተኛን ምን እያልም ማለት ነው ግን ቢደክመንም በተፈጥሮ መልኩ በተፈጥሮ መልኩ እውነት ለመናገር ካልጋ ተረስቼ ራሱ ገና ለገና ይሄን ፈትቼ ደግሞ ድጋሚ ልሰራ ምናም እያልኩኝ ነው ግን እውነት እናንተ አሁን ቤት ውስጥ ከሆናችሁ እንደገና ደግሞ የምትየሰሩበት ስራ ብዙም ያን ያህል እንትን ማለት ምናምን ካላስፈለገ አራት ቦታ ራሱ በቂው ነው አራት ቦታ ሰርታችኋት ከዛ በኋላ እየፈታችሁ በየውለቀኑ ሞስቸራይዝ እያደረጋችሁ እንደምታዩት የተፈጥሮ ማለስለሻ በተፈጥሮ ማለስለሻ በፎን ስናለሰልሰው ችግሩ ምንድን ነው ልክ ስንታጠብ ሻውር ሶስድ ለምሳሌ ኔ ፊትፊቱ ጋር እንደዚህ ያለዘልስ ፊትፊቱ ጋርና ከኋላ ችፍርግ ያለ ነው የሚሆነው እዚህ ጋር እንግዲህ ቤት ውስጥ የምንሰራው ባለፈው ብዙ ጊዜ ያሳይቻቸዋለ ቅባቶች ቤት ውስጥ የምንሰራው ነው የምጠቀመው እሱን እንደዚ አድርጌ እቀበዋለው እንደ ፀጉራችን ነው አንዳንድ ጊዜ ሰው ስላደረገ አሁን እኔ በየቀኑ ብጠቀም ቅባት በየቀኑ መጠቀም ሳይሆን እንደ ጸጉራችሁ ፀጉራችን የሁላችንም የተለያየ ነው የሁላችንም የተለያየ ስለሆነ እንደሚደርቀው ነው አንዳንድ መስኪ በየስንት ጊዜ ነው ቅባት ትሉኛላችሁ ለምሳሌ ናይላ በየቀኑ ብቀባት ራሱ ፀጉሯ እንትን አይልም በቃ ቶሎ ቶሎ ነው የሚደርቀው ስለዚህ በደረቀ ቁጥር በየቀኑ ከደረቀ በየቀኑ ሞስቸራይዝ ማድረግ በየሁለት ቀኑ ከሆነ በየሁለት ቀኑ የእኔ ቢያንስ ቢያንስ ሁለት ቀን ሶስት ቀን ይቆያል የጸጉሬ አይነቱ የጸጉሬ አይነቱ ቅባት ሞስቸራይዝ በደንብ አርጌው ቢያንስ ሶስት ቀን በደንብ ይቆይልኛል እንደ ናይላ ግን አሁን ናይላ ፀጉሯ በደንብ ነው ቅባት ቶሎ ቶሎ የሚወስደው ማለት ነው ኤግዚማም ስላለባት ነው ምሳሌ ቶሎ ጸጉሯ ድርቅ ድርቅ ይላል ቶሎ ማለት ነው ስለዚህ በተቻለ መጠን በፎን ሳይሆን በተለይ ጸጉራችሁ ለሚበጣጠስ ጸጉራችሁ ለሚረግፍ ፀጉራችሁ ለሚነቃቀል እኔ ያው የናታን ጊዜ ስለማይመቸኝ እንደገና ነገሮችን ለማቅለል ታቃላቸ አንዳንድ ጊዜ የህይወታችን እንትን በጣም የተለያየ ስለሆነ ነገሮች እንዲቀሉልኝ ነው እንደዛ በፎን አድርቄ ከዛ ለማስያዝ ምን ለማለት እንዲመቼ ማለት ነው አሁን ምን አረጓለ ይሄ በሁለተኛ አሁን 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 ላይ አሁን አሁን የምታዩት ጸጉሬን ከፈታው በኋላ የፊቱን ስታይሉን እንደፈለጋችሁ መቀየር ትችላላችሁ በአብዛኛው አራት ቦታ ነው የምሰራው ነው በአብዛኛው አራት ቦታ ነው የምሰራው አሁን ግን የፊት ለፊቱን ብቻ የፊት ለፊቱን ወደ ጎንና ወደ ጎን ሰርጬ የኋላውን ቆይታ እና በቀላሉ ከፈለጋችሁ ሁለት ቦታ መስራት ትችላላችሁ ከፈለጋችሁ እንደዚህ ለማለስለስ የሚረዳችሁ ዝም ብላችሁ እንደዚህ ወፈር ወፈር አድርጋችሁ በሁለተኛው ቀን በሶስተኛው ቀን ለመፍታት እንዲመቻችሁ ማለት ነው ለምን ትንሽ ቀጠን ቀጠቀጠን አድርገን ከሰራ ነው በየሁለት ቀኑ ፀጉራችን እንደሚደርቀው መፍታት አንችልም ደግሞ አስሬ ፀጉርን መፍታት ማበጠር ምን ማለት ራሱ ይጎዳል ማለት ነው ስለዚህ ጸጉራችንን የፊቱን ለምሳሌ እንዳይሰርቸው ሁለት ቀን ላቆየ ይችላለሁ እንደ ጸጉራችንን ያልኳችሁ ለዛ ነው ፀጉራችሁ ቶሎ ሙንጭርጭር የሚል ከሆነ ግን እንትን እያላችሁ ይሄ የምትጠቀሙት ነገር ካለ ቅባቶች የጸጉር ማሳደገ ቅባቶች ምናምን ካሉ የፊት ፊቱን ሞስቸራይ የኋላውንም የመሀሉንም ሞስቸራይ ስታደረጉና ደግሞ ሁለት ቦታ ስርት ታደርጉታላችሁ በነገራችን ላይ በወፋፍራሙ መስራት ለጸጉር በጣም አሪፍ ነው አይደለም ለምን ስንፈታው ብዙ አይጠቀለልብንም የመሰባበር የመጠቅለል ባህሪ አያመጣብንም ማለት ነው ስለዚህ ያው ጥሩ ነገር ለጸጉራችን ማድረግ ብንችልም ግን ያንን እያወቅን አንዳንድ ጊዜ እኔም በራሴ የማድረገው ስለሆነ ነው አስዤ ምን ብዬ እተኛለሁ ግን አለው እኮ ተኝቻ አልጋ ላይ ፀጉሬን እንደጎዳውት እኮ ግን በቃ አንዳንድ ጊዜ አይመቸልም ምንም ማድረግ አንችልም ምንም ማድረግ አንችልም ግን በተቻለን መጠን በተቻለ መጠን ግን ብንንከባከበው እንደምታዩት ልስላሴው አሪፍ ይሆናል ደግሞ የዛሬ ሳምንት የዛሬ ወር ምናምን ሳልንከባከበው ባሳያቸው አሁን በቅርቡ ቪዲዮ ሰርች የላችሁ ነበር አደለ እንዴት ድርቅርቅ ብሎ እንኳን ለማበጠር በጸሎት አይታችሁታል አደለ ለማበጠር በጸሎት አቀዋለው እኮ እውነት ለመናገር ሁላችንም ይታወቀናል እኮ ጸጉራችንን እንደ ነው አሲዘነው ስንተኛ ፍሪዝ አድርገነው ስንተኛ እንደጎዳ ጎዳ ነው እኮ ይታወቀናል በኋላ ላይ ደግሞ በኋላ ላይ ደግሞ ምን እንደሚመጣብን እኮ እናውቃለን ጸጉር እንደ ልጅ ነው በቃ የሰጣችሁትን መልሶ ነው የሚሰጣችሁ ከከንከባከባችሁት እሱም ደግሞ በኋላ አሪፍ ይሆናል ካለበለዚያ ደግሞ ይበላሻል ማለት ነው ስለዚህ እንደዛ ባይሆን ኖሮ ግን እንደዛ ባይሆን ኖሮ ፀጉራችን እኔ የዛሬ ሶስት ዓመት አራት ዓመት ድረስ ቪዲዮ ሰራለው አይደለ ፀጉራችን የማይነቀል ምን ማይል ቢሆን አሁን እግሬ እግሬጋ ደርሷል ግን ፀጉራችን ጊዜ አለው ለምሳሌ እኔ በህመም ምክንያት እንዳለ ንቅል ብሎ ወደቀ በጭንቀት ምክንያት ምን ምክንያት ስለዚህ ፀጉራ የሁላችንም ፀጉር የሆነ ነገር ሊገጥመው ይችላል አያችሁ ያ ባይገጥመው ኖሮ የኔ ፀጉር የት ይደርስ ነበረ ግን የሁሉም ሰው ፀጉር እንደዚህ ነው የሆነ ነገር ይገጥመናል ሲገጥመን ይነቀላል ተነቅሎ ከዛ ደግሞ ድጋሚ ደሞን ለማሳደግ እንሞክራለን ስለዚህ አንዳንድ ጊዜ የሁላችንም እንደዛ ነው አሁን እኔ በቃ ጥሩ ጥሩ ነገሩን ብቻ ፀጉር ያደገ ምናም ብቻ አላሳያችሁም ሁሌ ሁሌ ያንም ብቻ አላሳያችሁም የማሳያችሁ ማደጉንም መበጣጠሱንም መሰነጣጠቁንም ነው የማሳያችሁ ምክንያቱም ህይወት እንደዚህ ነው አንዳንድ ጊዜ በኢንተርኔት ላይ የምናየው በ ጥሩ ነገሩን ብቻ እያየን ወይኔ የእኔ ብቻ ፀጉር ተነቀለ የኔ ብቻ እንላለን ግን ይሄ በሁሉም ሰው ላይ የሚደርስ ነው ማለት ነው ስለዚህ አንዳንድ ጊዜ በአብዛኛው ፀጉሬ ሲነቅል ተነቀለ ሲደርቅ ደረቀ ማበት ጠራቃት በቃ የሁሉም ሰው ፀጉር የራሱ የሆነ መጥፎነት አለው ጥሩነት አለው ስለዚህ ለዛ ነው ማለት ነው የሁላችንም ይበላሻል ከዛ በኋላ ደግሞ ማስተካከል እንችላለን ማለት ነው አንዳንድ ጊዜ ይከብደናል ተነስተን በተለይ ደግሞ ልጅ ካለ ቤት ውስጥ ወይ ስራ ላይ ቢዚ ከሆንን ምን ከሆንን የማይመቻች ሁኔታ ሊኖር ይችላል ለራሳችን ጊዜ ላንሰጥ እንችላለን ግን አንዳንድ ጊዜ ነቃ ብለን ደግሞ እውነት ለመናገር ፀጉራችንን እንደዚህ ከፊታችን ሰብሰብ ሲል ምን ሲል ለራሳችን ራሱ ቅልል ይለናል እውነት ለመናገር አንዳንድ ጊዜ ጭብርር ስል ው እንደዚህ ሰርቼ እንግዲህ ሄጄ ከነናታን ጋር እንዲ እንዲህ እንዲ እላለሁ እያልኩኝ ነው እዚህ ቪዲዮውን ድምፁን ሳላስገባበት ስለቀረው ነው ማለት ነው እና ለራሳችን ጊዜ መስጠት ቢከብደንም ግን በኋላ ላይ ያው ነው በኋላ ላይ ዞሮ ዞሮ ያው ነው ለምሳሌ በቀ ለማበጠር ከበደ ምን ለማለት ካልን በኋላ ላይ ሲበጣጠስ ሲነቃቀል ሲደርቅ ደግሞ ዞሮ ዞሮ የራሳችንን ጊዜ ይወስድብናል ለምሳሌ አሁን እንደዚህ በግድ ተነስቼ ቅባት ተቀብቼ ምን እንደዚህ አሁን ልስልስ ብሎ አሪፍ ሆኗል አደለ ግን እንደዚህ ባላረገው ዝም በየቀኑ ዝም ብዬ እያሳያስኩ እየሰራው እያሳያስኩ ዝም ብዬ የምተኛ ምናም ከሆነ ሳበጥረው ደግሞ ሶስት ሰዓት አራት ሰዓት ሊፈጅብኝ ይችላል ስለዚህ ሰአቱን ስገምቱት ያው ነው ካስተካከላችሁት ይስተካከላል ያለበለዚያ ደግሞ ካላስተካከል ነው ደግሞ ዞሮ ዞሮ የራሳችን ሰዓት ይወስድብናል እንደገና ደግሞ ይበለሻሻል ማለት ነው ይሄን ነገር የምናገረው በነገራችን ላይ ለራሴም ነው መስኪ ይው ፀጉርሽን ከተንከባከብሽው አይደርቅ እሺ ያለበለዚያ ግን ው የእጅሽን ሽን ነው ለራሴ ማለት ነው ከዛ በኋላ ወደኋላ ኋላ እንደዚህ ቤት ውስጥ ስለሆንኩኝ አሁን ከፈለኩ እንደዚህ ወደኋላ ኋላ ከፈለኩ ከፈለጋችሁ ወደ ጎን መልቀቅ ትችላላችሁ ቤት ውስጥ ከሆናችሁ ወይ ደግሞ ስራም ከሆናችሁ ከፈለጋችሁ አስይዛችሁ ጫፍ ጫፉን ደግሞ ሰረት ማድረግ ትችላላችሁ ከዛ በዛው ፊቴን ልቅቅ ቅልል ቅልል እንዲለኝ ደግሞ ፊቴን ትጥ እውነት ለመናገር እውነት እውነቱን ነው የምነግራችሁ አደለም እውነት እውነቱን ስነግራችሁ ፊቴን ራሱ እንደዚህ በየጊዜው ሰዓት ወስጄ እውነት ይህን ምላችሁ ሰዓት ወስጄ እውነት ነው ሰዓት የለም ሰዓት የለም ሰዓት ቶልድ ብላ ሰዓት ቶልድ የሚባለው ለካ እውነት ነው ግን እውነት እናቶቻችን በቃ አንዳንድ ቤተሰብ ደግሞ ቢግ ፋሚሊ ያላቸው ቤተሰቦች እንዴት ጠንካሮች ናቸው እንዴት አድርገው ነው ያሳደጉ እውነት ለመናገር ግን የሚከብድ ይመስለኛል ኢትዮጵያ አሁን በድሮ ጊዜ ጎረቤት ልጅ ይዝልናል ምን ይላል አሁን ግን ጊዜው ተለውጧል ለዛ ነው መሰለ ጊዜው ተለውጧል እንደገና በሰው ሀገር ምናምን ቀላል አይደለም ስለዚህ በየጊዜው እንደዚህ ሰአት ወስጄ ፀጉሬ ምኔን እንትና እውነት ለመናገር እግዚአብሔር ስጠብን ፀጉሬን መንከባከብ ስፈልግ የሆነ ነገር ስፈልግ ያው ልጆቹን ያግዘኛል ይዝልኛል ግን እሱ ስራ በሚሆን ሰዓት አሁን ጠዋት ጠዋት ሁሌ ፊቴን ምናምን እንደዚህ ሰዓት ወስጄ ጥርሴን ቶሎ ጥርሴን ቶሎ ብርሽ አድርጌ ፊቴን በውሃ ቸፍ አድርጌ እውነቴ ነው የምላችሁ ሳሙና ራሱ አንዳንዴ ነው የምጠቀመው በቃ በውሃ ራሱ ቸፍ አድርጌ የምወጣበት ጊዜ አለ በፎጣ ድርቅ አድርግና ልጆቹ ጋር ማለት ነው ስለዚህ አንዳንድ ጊዜ ደግሞ እንደዚህ ጊዜ ሲኖረን ራሳችንን በደንብ አድርገን ክሬማችንን ፍናችን ቅብት ራሳችንን ስንንከባከበው ለራሳችንም ጥሩ ነው ማለት ነው እንግዲህ በአክኒ ሳሙና አክኒ ብጉር ሳሙና በሱ ነው የታጠብኩት ከዛ ደግሞ ምስክራቤን አደረግኩኝ እውነት እኔ ክሬም ስገዛ መታጠቢያ ሳሙናዎችን ስገዛ ምናምን ብዙ ጊዜ ነው የሚቆየው ምክንያቱም በቃ ሁል ጊዜ በየ በቃ አሁን ለምሳሌ አንዳንድ ጊዜ ቆይ በቃ ፊቴ ጽድት እንዲልልኝ ጠዋትና ማታ ጠዋትና ማታ እቀባለሁልና ከዛ በኋላ ግን አይመቻችሁም እውነት ለመናገር አይመቻችሁ አንዳንዴ ዝም ብዬ ወውሃ ፊቴን ቸፍቸፍ አድርጌ በፎጣ ድርቅ አድርጌ ቫዝሊን ከንፈሬን ወይ ቻፕስ ነገር ቅበት በቃ ነው የምወጣው ማለት ነው ስለዚህ እንደዚህ አንዳንዴ ቀለል ይለናል ስናቀለው ይቀልልናል ማለት ነው እውነት ለመናገር አሁን ቀልል አለኝ ፀጉራችሁም ያን ያህል እንደፈለጋችሁ ማድረግ ትችላላችሁ ከፈለጋችሁ ሁለት ቦታ ከፈለጋችሁ ሶስት ቦታ ያን ያህል ስታይል አያስፈልገውም ብቻ ፕሮቴክቲቭ ስታይል ይሁን ስለተከታተላችሁኝ በጣም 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 አመሰግናለሁ ወዳችኋለሁ አከብራችኋለሁ ፈጣሪ አምላክ ኢትዮጵያን አገራችንን ሰላም ያደርግልን ሀገራችንን ሰላም ያርግልን አለማችን ሁሉ ሰላም ያርግልን በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ ቻው